ስኳር፣ ነጭ ዳቦ፣ ፓስታ፣ መኮሮኒ፣ ሩዝ ምናምን እሺ፣ እነዚህ ያወፍራሉ። ኦኬ፣ እንጀራ፣ ወተት፣ ፍራፍሬ፣ እነዚህ ውፍረት ለመቀነስ የምናደርገው ሂደት ውስጥ ምን አይነት አስተዋጽኦ አላቸው? እነዚህ ዛሬ ዘለቅ ብለን እናያለን። እንኳን ወደ ጎጤና በሰላም መጣችሁ። ሚኪ ይባላል። በመጀመሪያ መቀነስ ያለብን ማስወገድ ያለብንን ነገሮች ለማየት እንሞክራለን። በፍጹም ገበታችን ላይ ሊገኙ ድርሽ ሊሉ የማይገባቸው ምግቦች እነማን ናቸው? ፈረንጆቹ እነዚህ ባድ ካርብስ ይሏቸዋል። ፈረንጅ ያው ካርቦሃይድሬትን ምናምን ያቆላምጣል። ካርብስ ነገር እኛ ያው ኃይል ሰጪ ምግብ ምንላቸውን ነው ብናቆላምጣቸው ኃይልዬ አይመች። መጥፎ ኃይል ሰጪ ምግቦች ብዬ ከፍያቸዋሉ። እነዚህ እነማን ናቸው? በተለይ ስኳር የገባባቸው በብዛት ስኳር ራሱ ሻይ ውስጥ ምንም ቡና ውስጥ መንጨምራት ስኳር፣ ነጭ ዳቦ፣ ፓስታው፣ መኮሮኒ ከፍርኖ የሚሰሩት ከነጭ ፍርኖ የሚሰሩት እነዚህ በጣም በተቻለ መጠን አጠገባችን እንዲደርሱ መፍቀድ የሌለብን ምግቦች ናቸው። ለምንድን ነው ብንል ሃይ ግላይሴሚክ ኢንዴክስ ምግቦች ተብለው ይከፈላሉ። ምን ማለት ነው? በላ ነው አይደል? ትንሽ ቆይቶ አርጎ ምናምን ወደ ደም ውስጥ በፍጥነት ስኳር ሆኖ ገብቷል። ይሄ ደግሞ ኢንሱሊን ስኳር ሲገባ ኢንሱሊን ስለሚመነጭ ኢንሱሊን እስካለ ድረስ መክሳት አይቻልም። ከዚህ የተነሳ እነዚህ ምግቦች በጣም መቀነስ ቢቻለን ማስወገድ ያሉብን ምግቦች ናቸው። ማስወገድ ያሉብን ሌላው በጣም ወሳኝ ምግብ ፍሬንች ፍራይስ፣ ድንች ጥብስ፣ ቺፕስ። ይህ አጠገባችን ድርሽ እንዲል ልንፈቅድለት የማይገባ ፈጽሞ የማይገባ የምግብ አይነት ነው። ለምንድን ነው? አንደኛ ድንቹም ቀላል ነገር አይደለም፣ በጣም ስታርች ነው። እንደዚህ ብዙ እንትን ያደርጋል፣ ግን ኩክ የሚደረግበት የሚበስልበት መንገድ ራሱ ከባድ ነው። የትኛውም ምግብ ዘይት ውስጥ ተነክሮ እስከወጣ ድረስ ካሎሪክ ዴንስ ነው ይባላል። በጣም ጥቅጥቅ ያለ የኃይል መጠን ያለው ምግብ ነው። ይሄ እንደው በዛሬ ቪዲዮ ይህን የምትመለከቱልኝ ይህንን ከምግባችሁ ካስወገዳችሁ በጣም ተሳክቶልኛል። በቃ ይሄ ቺፕስ፣ ፍሬንች ፍራይስ ምናምን በቃ ይህን እዚህ ጋር ራሱ ቪዲዮ የምታቀቡትም እንደው በእውነት ደስተኛ ነኝ። በቃ ከምግባችን ላይ ፈጽሞ መገኘት ሌሎችም ችግሮች ስላሉት ማለት ነው። በተለይ አንዳንድ ከካንሰር ጋር ሁሉ ሪፖርት ተደርጓል። ይሄ በጣም ኖን የካንሰር ኤጀንት ነው ሁሉ ተብሎ አይቻለሁ። ስለዚህ ይሄ ምግብ በተፈጽሞ መወገድ ያለባቸው ምግቦች ናቸው። ትንሽ ቢራ ምናምን የምንቀሳቀስ ካለን እሱም በፈጽሞ መቀነስ መወገድ ያለበት ነገር ነው። እሱ ያው ለቦርጭ ጉድኛ አስተዋጽኦ ስለሚያደርግ ማለት ነው። ስለዚህ አይስክሪሙ፣ ከረሜላው፣ ለስላሳው ምናምኑ አዲዮስ ብለነዋል ማለት ነው ዛሬ። ኦኬ፣ ከዚህ በኋላ ያሉት መቀነስ የሚገቡን ምግቦች ናቸው። ሁሉም ኃይል ሰጪ ምግብ መጥፎ አይደለም። ለምሳሌ እንጀራ በጣም ብዙ ኃይል አለው። አንድ ቁርጥ 330 ምናምን አካባቢ ካሎሪ አለው። ኦኬ፣ እንግዲህ አንድ ቁርጥ በማማመጣድ ከሆነ የማማመጣድ አራት ቦታ ቆርጠው ማለት ነው። አነስ ያለች ምጣድ ግን ሶስት ቦታ ቆርጠናት 300 ምናምን 330 ካሎሪ አለው። ሁለት ቁርጥ ብንበላ 700 ካሎሪ አለው። ስለዚህ በቀን ይሄ እንግዲህ መጠንን በተመለከተ ነው እንጂ ማስወገድ አለብን የሚል አቋምም የለኝም። ጤፍ በጣም ጥሩ የምግብ አይነት ነው። ሎ ግላይሴሚክ ኢንዴክስ እንደነዛ እንደ ቅድም እንደጠቀስኳቸው እንደ መጥፎ አይነት ምግቦቹ አይነት አይደለም። ይሄ ሎ ግላይሴሚክ ኢንዴክስ ያለው የምግብ አይነት ነው። ባይ ዘ ወይ ስለዚህ ሃይ ግላይሴሚክ ምናምን ቅድም ስለጠቀስኳቸው አንድ ሙሉ ቪዲዮ ሰርቻለሁ፣ ሊንኩን ተውላችኋለሁ። እሱን ልታገኙ ትችላላችሁ መጨረሻ ላይ ሙሉ ወደ 10 ነጥብ በጣም የሚገርም አይነት ከአመራረት ጀምሮ ያለውን ችግር ሜንሽን አድርጋለሁ። ወደ እንጀራው ስመለስ እንጀራ መመጠን ያለብን ማስወገድ አለብን ብዬ አላምንም። ግን ከሁለት ቁርጥ በላይ መክሳት ለሚፈልግ ሰው ከሁለት ቁርጥ በላይ መብላት የለበትም። ሁለተኛው ወተት። ወተት አጨቃጫቂ ነው፣ መጠጣት አለብን ችግር የለውም። ብዙ አይነት ነገሮች ይወጣሉ። ግን አንድ ጥሩ ያገኘሁት ሪፖርት ምንድን ነው የወተት ተዋጽኦውን ማለት ነው። ለምሳሌ ወተት ስንጠጣ ምንድን ነው የሚያደርገው? ሃይ ግላይሴሚክ ኢንዴክስ አይደለም፣ ስኳራችን ምናምን አይጨምረውም። ግን ግሉኮስ ትራንስፖርተርስ ይጨምረዋል። ሰውነታችን ግሉኮስ ትራንስፖርት የሚያጓጉዝበት ትራንስፖርተርስ የሚባሉ የፕሮቲን አይነቶች አሉ። እነሱን ስለሚጨምረው ኢንሱሊኑን ይጨምረዋል። ከዚህ የተነሳ ኢፌክቱ እንደ ነጭ ዳቦ አይነት ያህል ነው የሚል ነገር አይቻለሁ። ኦኬ፣ አጨቃጫቂ ነው። ግን እዚህ ጭቅጭቁ ውስጥ ከመግባት ሴፍ የሆነው የትኛው ነው? ከወተት ተዋጽኦ አይብና ቅቤ ጓደኛዎች ናቸው፣ በመጠን ጓደኞቻችን ናቸው በመጠን እነሱም ተገኘ ተብሎ ሳይሆን በመጠን። ቅቤ መጥፎ የሚሆነው ከነዛ ባድ ካርቦሃይድሬት ቅድም ከነገርኳችሁ ከመጥፎ ኃይልዮቹ ጋር ከነሱ ጋር ከተገናኘ መጥፎ ነው።
ስለዚህ ማድረግ ያለብን ነገር ቅቤ ለምሳሌ እንቁላል ጧት ተነስተን እንቁላል ጣብሰን ቅቤ ጣል አድርገን መመገብ ስኳራችን ያጨምረው የሚገርማችሁ የጥጋብ ስሜት በጣም ረጅም ሰዓት ይስማናል ግን ምንም አይነት ስኳር መጠናችን ሳይቀንስ ለመክሳት የምናደርገው እንደውም ጥረት ጥሩ ያደርግልናል ማለት ነው። ስለዚህ አይብና ቅቤ ጓደኞቻችን ናቸው ግን በመጠን። ሌላው የመጨረሻው ፍራፍሬ ነው። ፍራፍሬ አጨቃጨቂ ነው። ከፍራፍሬ ደግሞ የታሸገ ጁስ። የታሸገ ጁስ በጣም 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 እሱም ዛሬ ልንመታው የሚገባው ልክ እንደ ፍሬንች ፍንትኑ ፍሬንች ፍራይስ እና ቺፕስ ነገሩ ልንመታው የሚገባ ነገር ነው። ለምንድን ነው? የገበያ እቃ ነው ማለት እስኪ እንደው ጤናቸውን ልጠብቅላቸው ምናምን ብሎ አምርቶ የሚሰጠን የለም። የሚገርማችሁ ነገር ልብ ብላችሁ ይዩት ጀርባውን ስንት ፐርሰንት ነው እውነተኛ ጁስ ያለው ይላል መሰላችሁ? 20% 30% ሆን ብዬ ማአት ጁስ አይነት አይቻለሁ። 20% 30% በጣም ጥሩ የምትሉት ብራንድ ከውጭ ምናምን ሌላ ማገር አይቻለሁ። ይሄው ነው ይባስ ተብሎ ጁሱ እንዲወፈር ቲክነር ይጀምርበታል። ሲመረት ቲክ ወፈር እንዲታሪፍ ጁስ ነው እባክህ እንድንጠጣ ማለት ነው። ለምን? የገበያ እቃ ነው። ማንም እኛን ጤንነት ለመጠበቅ የሚያመርት የለም። ስለዚህ ይሄ ለልጆቻችን ማነስ ፈጽሞ መወገድ ያለበት ነገር የታሸገ ጁስ ነው። ማአት ስኳር አለ፣ ሌሎችም ኬሚካሎች ስላሉት ማለት ነው። መክሳት ነው የምንፈልገው፣ ክብደት መቀነስ ነው የምንፈልገው። ፍራፍሬ አይነቶችን ግን መገደብ አለብን። ለምን ብንል በተለይ በጣም ጣፋጭ የሚባሉትን በሳምንት አንድ ቀን በቃ ከዛ በላይ መመገብ የለብንም። ወዳጅ የሆኑ ፍራፍሬዎች አሉ። እነዚህ ቤሪስ፣ ስትሮቤሪ፣ ብላክቤሪ፣ ብሉቤሪ ምናምን ከተገኙ እነዚህ በጣም ጥሩ ናቸው። አንደኛ የስኳር መጠናቸው ዝቅ ያለ ስለሆነ ነው። ሌላው እንደ ልብ የሚገኘው ሀብሀብ በመጠን በጣም ፍሬንድ ነው። 90% ውሃ ነው። ፍሩት እንደበላን ይሰማናል። በጣም ቆንጆ ነገር ነው። ሌላው በጣም ቆንጆ ነገር አቮካዶ ነው። አቮካዶ በጣም ወዳጃችን። ለምንድን ነው መሰላችሁ? ወይም ብዙ የስኳር መጠን የለውም፣ ትንሽ ፋት ነው ያለው። ጥሩ ቁርስ ይወጣዋል። እንቁላል፣ አቮካዶ የታይታችሁታል። ኬቶጀኒክ ዳይት ላይ በደንብ የታይታችሁት ከሆነ ማለት ነው። እና ጥሩ አይነት የፍራፍሬ ወዳጅ ወዳጅ ፍራፍሬ ወዳጅ ሀገራት እንደሚባሉት ኪዝብ ወዳጅ ሀገራት የሚጠፋት ሶሪ ቅርት አልኩኝ። ስለዚህ አቮካዶ በጣም አሪፍ ነገር ነው። ስላያችሁልኝ በጣም አመሰግናለሁ። ላይክ ሰብስክራይብ ምናምን ልታደርጉ ትችላላችሁ። አዲዮስ።